በመከታተል ላይ የምትገኙት እሁድን በኢ.ቢ.ኤስ ነው። በፕሮግራማችን ዘና ፈታ ያላችሁ ደግሞ በመተማመን ወደ ቀጣዩ ዝግጅታችን ደግሞ እንተላለፋለን። እንግዲህ ወደ ቀጣዩ ዝግጅታችን ስንተላለፍ በቅርቡ አበፈለቀ ከአሜሪካ ሀገር እዚህኛ ጋር መጥቷል። እዚህኛው ስቱዲዮአችን ነው የሚገኘውና አሁን እንቆቅልሽን በአዲስ መልኩ ይዞት መጥቷል። እንዴት ነው አበይ? እዚህ ትንሽ አጠራር ግን እንግዲህ እንዴት ነው አዲስ በአዲስ መልኩ መጣ እንቆቅልሽ? ምን አስመስለዋል? እንግዲህ እንቆቅልሽ ያው በጣም የቤተሰብ ሁሉም ቤተሰብ የሚካፈልበት ሰዎች ያወቁ የተዝናኑ እርስ በርሳቸው እየተነጋገሩ መልስ የሚሰጡበት ፕሮግራም ነው። በአዲስ መልክ ከሰኞ እስከ አርብ ባለው ቀን ውስጥ ነበር የሚተላለፈው። አሁን የእሁድን በኢ.ቢ.ኤስ አንድ አካል ሆኖ እኛ ጋር ተካተተ እንደ አዲስ መጥቷል። በዛሬው ግን ቀደም ቃለ ምልልስ ስናደርግላቸው የነበሩ የግዛት ተዋናያንና ደራሲያንና አዘጋጆች ነበሩ። ከአራት ውስጥ ሁለቱ ጣይ ወጣላቸው ሰዎች የዚሁ የዛሬ የእንቆቅልሽ ውድድራችን ተሳታፊ ሆናሉ። ዋው! እንግዲህ አብራችሁን ቆዩ። አይ በጣም አሪፍ ነው። እንግዲህ ተከታተሉን። መልካም ቆይታ ይሁንላችሁ። እሁድን በኢ.ቢ.ኤስ እንደቀጠለ ነው። እንግዲህ ቀደም ሲል ግዛት ተዋናያንና ደራሲ እንዲሁም አዘጋጆች ጋር ውይይት ማድረጋችን ታስታውሳላችሁ። ከነሱ መሃል ሁለታችሁ ትቀራላችሁ፣ ከአራት ውስጥ ጣይ ወጣላችሁ ሰዎች ይቀራሉ ተብሎ ነበረ። ሰይፈ ሚካኤል ተስፋዬ ተዋናይና ደራሲና ዳይሬክተሩ አዲስ መላኩ ቡድኑን ወክለው የእንቆቅልሽን ጨዋታ ለመጫወት እዚሁ ቀርተዋል። የመጀመሪያዎቹ ተወዳዳሪዎች እንግዲህ እናንተ ሆናችኋል። እንዴት ናችሁ? እግዚአብሔር ይመስገን። እንዴት ነው ግዛት ምርቃት እየተዘጋጃችሁ ነው? አዎ እየተዘጋጀን ነው። አዎ መቼ ነው ግዛት ምርቃት? ነው ግዛት ስፔሻል ምርቃቱ ከነገ ወዲያ ማክሰኞ 11 ሰዓት በአለም ሲኒማ የተለያዩ እንግዶች በተገኙበት ይመረቃል። እንዲሁም ደግሞ በ8 በ9 በ10 በየተመረጡ ሲኒማ ቤቶች እይታ ይጀምራል። ስለዚህ ያው የኮቪድ-19ን ጥንቃቄና መርሆች በተከተለ መልኩ በሲኒማ ቤቶች ይወጣል ማለት ነው። አዎ ወደ ክፍለ ሀገር ያሉት ወይም ደግሞ ወደ ውጭ ያሉ ሰዎችስ የሚያገኙት መቼ ነው? ስለሱ አስባችኋል? ክፍለ ሀገር ላይ አሁን እዚህ መታየት ከጀመረ በኋላ ወደ ክፍለ ሀገር የሚታይበትን ነገር መስመር ዝርጋታ እንጀምራለን። ከዛ በኋላ ደግሞ ከሀገር ውጭ ያው ፊልሙም ሰብታይትል ተሰርቶለት እንዲሁም ዳብ ተደርጎ በተለያየ ቋንቋ አስበናል ማለት ነው። ግን እሱ ትንሽ ይዘገያል። በጣም ጥሩ። እንግዲህ መልካም እድል። ማክሰኞ ተነገ ወዲያ ይኸው ግዛት የተሰኘው ፊልም ይመረቃል። እንግዲህ ደግሞ ዛሬ የእንቆቅልሽ የመጀመሪያ ተወዳዳሪዎች ሆናችኋል። ለመወዳደር ተጋይታችኋል? እሺ። እንግዲህ ህጉን ለማስታወስ ያህል እናንተ ስለሆናችሁ ሶስት መልስ ማግኛ መንገዶች የተካተቱበት ዝግጅት ነው። አንደኛው ለእኔ ሀገር ትሰጡኛላችሁ ካቃታችሁ ማለት ነው። እኔ ሀገር ገዝቼ መልስ እነግራችኋለሁ። ሁለተኛው ከአራቱ ምርጫዎች ውስጥ ትክክል ካልሆኑት ውስጥ አንዱ ይውጣልኝ ማለት መብታላችሁ። እሱም የምርጫ አማራጫችሁን ያጠብላችሁና መልስ የማግኘት እድላችሁን ያሰፋዋል ማለት ነው። ሶስተኛው አማራጭ ደግሞ በተለይ የመጀመሪያዎቹ ጥያቄዎች ላይ በምህረት የምትታለፉበት በቃ ማረን አልቻልንም ብላችሁ አንድ የምህረት እድል ታገኛላችሁ ማለት ነው። እንግዲህ እነኚህ ሶስት እድሎች ተጠቅማችሁ እስከ መጨረሻው በመዝለቅ አሸናፊ እንድትሆኑ መልካም እድል እመኛለሁ። ወደ ጥያቄዎቹን ምራ መመካከር መነጋገር ትችላላችሁ። አንዴ የመጨረሻ መልስ ብዬ አዎ የመጨረሻ መልሳችን ነው ካላችሁ በኋላ ሀሳብ መቀየር አትችሉ። የመጀመሪያዎቹ አምስት ጥያቄዎች 45 ሰከንድ አላችሁ። ሁለተኛዎቹ አምስት ጥያቄዎች 30 ሰከንድ አላችሁ። የመጨረሻዎቹ ከአምስት ጥያቄዎች ደግሞ 15 ሰከንዶች አላችሁ። እንግዲህ ጥያቄው እየከበደ ሲሄድ ሰዓት ያላችሁም ሰዓት እየቀነሰ ነው የሚሄደው እና እንግዲህ እናንተን ደግሞ ጥንካሬ አብረን የምናይበት ነው የሚሆነው። ዝግጁ ናችሁ? ወደ መጀመሪያው ጥያቄ ልናመራ ነው። የመጀመሪያው ጥያቄ እንቆቅልሽ ነው። ዝግጅታችንም መለያ እንቆቅልሽ ስለሆነ በሱ ነው የምንጀምረው። እንቆቅልህ ምን አውቅልህ? ጠበል የማያድነው ሐኪም የማይችለው ህመም። ሀ የሳምባ ምንጭ፣ ለ እርጅና፣ ሐመር ውሃ የአፍ ወለምታ፣ መ ግልምጫ። እርጅና ተስማምታችኋል? እርጅና እሱን ጠበልም አያድነውም ሐኪምም አይችለውም። ግን እኮ ባደጉት ሀገር ላይ ባለማርጀት እየሞከሩ ነው። ግልምጫ የተፈጥሮ ጉዳይ ስለሆነ ወደኋላ መለስ። ግልምጫም በጸበል እንትን ይላል። ያው በቃ እርጅና የመጨረሻ መልስ? የመጨረሻ
በትክክል መልሳችኋል። እርጅና የመጀመሪያው ጥያቄ። ወደ ሁለተኛው ጥያቄ ስናመራ ደግሞ ተረትና ምሳሌ ነው። ድንጋይ ቢያጎኑት ዳሽ ሀ ተመልሶ ባናት ለ ብድግ ብሎ ባንገት አመሩሃ ቋ ብሎ መሞት መ ፍልቅልቅ ማለት። ሰከንዳቻችሁ ይሄዱ ነው። ድንጋይ ቢያጎኑት መልሳችሁ ተመልሶ ባናት። ድንጋይ ቢያጎኑት ተመልሶ ባናት። አዎ ሁሉም መጨረሻው ተት ነው የሚገጥመው። ግን ነው ተመልሶ ባናት ትርጉሙ ግራ ገብቶ ቢያጎኑት ሚለው በጣም ግራ ገባል። እሱ ነው እንጂ ግራ ቢያጎኑት ማለት ወደ ጎን ቢወረጉሩት ብዬ ነው ይገር። ስለዚህ መጨረሻ መልሳችሁ ምንድነው? ተመልሶ ባናት። ተመልሶ ባናት። አዎ መጨረሻ መልስ አሊታ። ስለዚህ ድንጋይ ቢያጎኑት ተመልሶ ባናት። በትክክል ተመልሷል። ተመልሶ ባናት። አረከብና ትንካ። በጣም ጥሩ። ሶፋር ከሁለቱንም መልሳችኋል። ወደ ሶስተኛው ጥያቄ ነው እናመራው። ምናልባት ይሄንንም ልትመርሱት ምትችሉ ይመስለኛል። ከኪነጥበቡ ጋር ተያያዥነት ያለው ጥያቄ ነው። ኮቪድ ወረርሽኝ በኋላ በብሔራዊ ቲያትር መታየት ከጀመሩት ቲያትሮች ውስጥ ያልሆነው የትኛው ነው? ሀ ባቢሎን በሳሎን ለ አንድ ጡት አመሩሃ አልቃሽና ዘፋኝ መ የኛ ሰፈር። እንዴ ባቢሎን በሳሎን ነው። ሁሉንም ቲያትሮች ታስታውሳችኋላችሁ? ታውቋችኋላችሁ? አልቃሽና ዘፋኝ አሊታዋ ባቢሎን በሳሎን። እሺ ጥያቄው ኮቪድ ወረርሽኝ ከመጣ በኋላ በብሔራዊ ቲያትር መታየት ከጀመሩ ቲያትሮች ውስጥ ያልሆነው የትኛው? ያልሆነው ሀ ባቢሎን በሳሎን ለ አንድ ጡት አመሩሃ አልቃሽና ዘፋኝ መ የኛ ሰፈር። ባቢሎን በሳሎን። ቲያትሮቹን ታቋቋላችሁ? አዎ ግን ያው ከኮቪድ በኋላ ከኮቪድ በኋላ ያልታየ ቲያትር የትኛው? ባቢሎን በሳሎን ይመስለኛል። ትንሽም ቆየት ያለ ነው እሱ። መጨረሻ መልስ? አዎ ሀሌታው። በጣም በሚገርም ሁኔታ በጣም የሚያናድድ በእናንተው የኪነ ጥበብ ሙያ መልሱን አጣችሁታል። አንድ ጡት ነው ያልታየው። ባቢሎን በሳሎንም ሌሎቹ ሁለቱም ቲያትሮች በድጋሚ ታይተዋል። ግን አንድ ጡት መቼ ነው የታየው? እናንተ እንዴት ነው ነገሩ? አሁን ኮቪድ ከገባ በኋላ ብዙም ኢንፎርሜሽኑ ምንም አንድ ጡት እኮ የመላኩ አሻግሬ ስንት ጊዜ ታየት ነው? በጣም ጥሩ። ስለዚህ አንድ ጊዜ ምህረት የመጀመሪያውን ምህረት ተሰጠ። ስለዚህ ህጉ የሚሆነው ከአንድ እስከ አምስት ውስጥ ከሳታችሁ ትማራላችሁ ነው። እና በሚገርም ሁኔታ ያው ወደ በኪነ ጥበቡ ጥያቄ ሳታችሁ ማለት ነው። ከመጀመሪያዎቹ አምስት ጥያቄዎች ውስጥ ማለት ነው ሶስተኛው ላይ እንግዲህ አንተ የኛውን ተምረናል ማረን። እንግዲህ ምህረት ጠየቃችሁ? አዎ። እስኪ ከሶስቱ አማራጮች ውስጥ አንዱ የመጀመሪያዎቹ በተለይ የመጀመሪያዎቹ አምስት ጥያቄዎች ላይ ምህረት የማግኘት ጥያቄ ነው። የምህረት ጥያቄያችሁ ተቀባይነት አግኝቷል። ከዚህ በኋላ በተቻላችሁ አቅም አንደኛ ጥያቄዎቹን ለመመለስ መሞከር፣ ሁለተኛ ደግሞ እርግጠኛ ካልሆናችሁ ያሏችሁን እድሎች ተጠቀሙባቸው። ይለፈኝም ማለት ይችላል እንኳን ይለፈኝ የለም ያለው ምንድነው? አንደኛው ለኔ አንድ እድል እኔ መልስ እንድሰጣችሁ አገር ሰጣችሁኝ፣ ሁለተኛው ደግሞ ከአራቱ ምርጫዎች ውስጥ ትክክል ካልሆነ ውስጥ አንዱ ይውጣል ማለት ይችላል። እሺ በጣም ጥሩ። በምህረት ታልፋችኋል። ወደሚቀጥለው ጥያቄ እናምራ። በቅርቡ ህይወታቸው ያለፈው የቀድሞ ታንጎ ሙዚቃ ቤት መስራች ስማቸው ማን ነበር? ሀ መሐመድ ለ አያሌው አመሩሃ አሊ መ ከድር። አያሌው አይደል? ያቃጫለሁ። ምን እያሰባችሁ ነው? እነማን ናቸው እነዚህ ሰዎች? ፌስቡክ ላይ ተፖስቶ አይቻለሁ፣ ተበብያለሁ። ግን ስማቸው ነው የጠፋኝ። አያሌው መሰለኝ ግን በጣም አሳፋሪ ነው። ይሄንን ኪነጥበብ ውስጥ ነው ያለነው አሁን። አዎ እናንተ ስማቸውን የጠፋኝ እንጂ አስታውሳችኋለሁ። ያው እንግዲህ እችኛዋ ነው እሱ ይመልስልና ሀገር ንስጣ። በቃ ተስፋ ቆረጣችሁ? ሀገር ባትሰጡኝ ማን ትላለህ? ማን ተሰጥቶ ነበር? እኔ አያሌው ነበር መስለኛል። ሁለታችሁም ተስማምታችኋል በአያሌው? አያሌው መስለኝ። ሀገር ስጡኝና መልሱን ሰጣችኋል። አገር እንግዲህ እድለኛ ሆኑ ወይም ደግሞ ራሳችሁን ማዳናችሁን ከዛ በኋላ እናቃለን ማለት ነው። ናዝሬትን ሰጠና ናዝሬት እጄ ሁሉ በእጄ ሁሉ በደጄ መልሱ
ልክ ነበራችሁ ብላችሁ ደስ ይላችሁ ነበር አሊ አይ ከነቀጽል ስማቸው አሊ ታንጎ ይባላል በእነ ነዋይ ጸጋይ በዛን ጊዜ በነበሩ ዘፋኞች ህይወት ላይ ከፍተኛ ሚና የነበራቸው በርካታ የካሴት ስራዎችን በማሳተም በኢትዮጵያ ሙዚቃ ውስጥ ጉልህ ሚና የነበራቸው ሰው ናቸው በጣም ጥሩ አሁን ደግሞ ያው ወደ ምርጫው እየተቀረብን ነው ለኢትዮጵያ መንግስት ፓርላማ በተለያዩ የፖለቲካ ፓርቲዎች በተለያዩ ክልሎች እጩዎቻቸውን አቅርበዋል ለመሆኑ የኢትዮጵያ ፓርላማ ስንት ወንበሮች አሉት? ሀ 547 ለ 594 ሐመሩሃ 474 መ 574 ምርጫ ሌሎች አማራጮቻችሁን መጠቀም ትችላላችሁ አሁን የቀራችሁ ከትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ የሚለው ነው በየቤታችሁና በተለያየ ቦታ ያላችሁ ተመልካቾቻችንስ እንግዲህ አሁን በምርጫ ካርዳችሁን እየወሰዳችሁ እንደሆነ ለምርጫ ለመሳተፍ በዝግጅት ላይ ሆናችሁ እናውቃለንና ይሄንን ታውቃላችሁ ወይ ምን ያህል ወንበር ነው ፓርላማ ያለው በየያላችሁበት ተዋዩበት በየያላችሁበት እናንተም ለዚህ ጥያቄ ያላችሁን መልስ በመሞከር ተሳታፊ ሁኑ እሺ አንዱ ይቀነስልንና እስቲ ግን ካሜራው ውጪ ይቀነስልን አሪፍ ነው እሷ በጣም ጥሩ ጥያቄ 500 አንቺ ትንሽ እሺ 500 ነው ወንበር እንዳለ አቃለሁ 500 ነው ወንበር እንዳለ ታቃለህ ትክክል ካልሆነት ውስጥ አንድ ይውጣልኝ እሺ 594 ለ አይደለም ኦ 574 ነው 574 ማ የሚጨርሻ መልስ አዎ የሚጨርሻ መልስ ምንድነው ማን ሊያስመረጣት ይችላል ምንድነው ለምንድነው የሚመረጥከው አይ ብዛቱ እንደ ብዙ ጊዜ 500 ቤት ነው የሚጣራው 500 ወንበሮች ማለት ነው ምናልባት 47 74 እነኚ 500 ቤቶች ነው ግራ ያጋቡኝ 47 እና 74 ትንሽ አመታታል ታቃለ እሺ የሚጨርሻ መልስ ግን እኔ እንኳን ብዙ አንተ እኮ ታቃለ እንደዚህ 574 መ 574 የሚጨርሻ መልስ አዎ ምን ይያላችሁ ነው በእያላችሁበት ያላችሁት እየሞከራችሁ ነው ጉግል እያረጋችሁ ነው ከባድ ጥያቄ ነበር በጣም ማትረሱት መልስ ነው የሚሆነው ይሄ መልስ አይ ያሊ ነው ማን ይማረሰው አሊ ታንጎ ወጪ ማረሰው ባ መልሱ የኢትዮጵያ ፓርላማ ያሉት ወንበሮች 574 ወይም 547 ነው ሁለቱ 74 እና 47 ተቀያይረው ነው መልሱ ፓ 547 በአምስተኛው ጥያቄ ላይ ሁሉንም መድሎች ተጠቅማችሁ በዝረራ ተሸንፋችኋል እንግዲህ በጣም እናመሰግናለን ስለነበረን ቆይታ እንግዲህ በሌሎች እንቆቅልሽ ዝግጅቶቻችን ላይ ተመልሳችሁ መጣችሁ የበለጠ እንደምትወዳደሩ ተስፋለን ተመልካቾቻችን የግዛት ፊልም ከተነጎዲያ በአለም ሲኒማ በርካታ እንግዶች በተገኙበት ይመረቃል ከዛ በኋላም በተከታታይ ቀናት በተመረጡ ሲኒማ ቤቶች ለእይታ ይበቃል በስራችሁ የለፋችሁበት ጊዜና ጉልበታችሁን ያወጣችሁበት ስራ የተሳካና ውጤታማ እንዲሆን እንመኝላችኋለን ከቀሩት የኢቢኤስ የእሁድን በኢቢኤስ መሰናዶች ጋር መልካም ቆይታ